ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ይዤላችሁ የቀረብኩት ኮፍታ ከድንች ጋር እንዴት አድርጌ እንደምሰራ አሳያችኋለሁ። ወደ አሰራሩ እንገባለን። አብራችሁ ቆዩ። የተፈጨ ስጋ ግማሽ ኪሎ ነው ያለኝ። የተፈጨ ስጋ እዚህ ላይ ቀይ ሽንኩርት ጨምርበታለሁ፣ ደቆ የተከተፈ በግዶነስ ወይም ፐርስሊ ደቆ የተከተፈ፣ ሁለት ራስ ነጭ ሽንኩርት፣ ጨው፣ ቁንዶ በርበሬ። ይሄን በደንብ አድርገን እንቀላቅለዋለን። ይሄን መስላል በደንብ አድርገን ቀላቅለናል። በመቀጠል ይሄንን ክብ ክብ ቅርጽ እያድበለበልን በትንሹ እንደ ኳስ ማለት ነው፣ እንደዚህ እያድበለበልን ቁጭ ቁጭ እናደርገዋለን። እሺ ይሄን ይመስላል። እንደ ኳስ አዘጋጅተነዋል። ይሄን ፍሪጅ ውስጥ አደርጋለሁ። እስከዛ ድረስ ላውል የሚጨምረው ሶስ አዘጋጃለሁ። ዘይት ጨምራለሁ። ዘይቱ ላይ 3 ፍሬ ነጭ ሽንኩርት ጨፈልቅበታለሁ። እዚህ ላይ በመቀጠል ቲማቲም ፈጭቼ ፍሬሽ ቲማቲም ፈጭቼ ጨምርበታለሁ። እዚህ ላይ ግማሽ ማጂ፣ ጨው እንዳስፈላጊነቱ በኋላም እንደ ጣዕሙ አይተን እንጨምራለን። ቺሊ ፓውደር፣ ትንሽዬ ሳልሳ። በመቀጠል ይሄ ውሃው መጥቶ በደንብ እስከሚወፍር ድረስ በደንብ አድርገን እናቁላለዋለን። እሺ እንደምታዩት በደንብ አድርጎ ተቁላልቷል። ውሃው በደንብ አድርጎ መጥቶታል። እዚህ ላይ አሁን የፈላ ውሃ ጨምርበታለሁ። እሺ ውሃው ከፈላ በኋላ ቅድም ፍሪጅ ውስጥ ያስገባነው ቀስ ቀስ እያደረግን ቁጭ ቁጭ ማድረግ ነው ማለት ነው። አናማስለውም፣ እሳታችንን እንቀንሳለን። እንዳይፈርስብን ማለት ነው። አናማስለውም። እሺ ይሄን በእንደዚህ መልኩ ካደረግን በኋላ ድስታችንን ከድነ ነው እሳታችንን ቀንሰን ረዘም ያለ ሰዓት ቀስ ብሎ ይበስላል ማለት ነው። እሺ እንደምታዩት ይሄን ይመስላል። ወደ 1 ሰዓት የሚሆን ያክል አንተክትኬዋለሁ። ውሃው እንደምታዩት እዚህ ላይ አሁን ድንች ጨምርበታለሁ። እሺ ይመስላል። ድንቹ መብሰሉን ቼክ እናደርጋለን። እንደምታዩት በስሏል ድንቹ። ጨዋችን እንቀምሳለን። ያው ጨው እንዳስፈላጊነቱ እንጨምራለን። በቂ ጨው አለው። እሳቴን አጠፋለሁ። እዚህ ላይ ትንሽዬ ኩዝበራ ወይም የድንብላል ቅጠል በተን እናደርግበታለሁ ማለት ነው። እንደዚህ ጨርሰናል። እሺ በመጨረሻ ይሄን ይመስላል ተመልካቾቼ። እንደምታዩት በጣም የሚያምር ቆንጆ የሆነ ኮፍታ አዘጋጅተናል። ይሄንን ከሩዝ ጋር ማቅረብ ትችላላችሁ። እንዲሁም ደግሞ እንዲቹ ባለበት ሁኔታ ከዳቦ ወይም ኩብስ ጋር መመገብ ይቻላል። በጣም አሪፍ ነው።
አስተያየታችሁን ጻፉልኝ። እንደተለመደው በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።